በሀገራችን ኢትዮጵያ የመንገድ ላይ ትራፊክ አደጋ የብዙ ሰዎች ሕይወትን እየቀጠፈ ብዙዎችንም ለአካል ጉዳተኝነት እየዳረገና በንብረት ላይም ቀላል የማይባል ጉዳት እያደረሰ ይገኛል። በተለይም በመዲናችን አዲስ አበባ በመንገድ ላይ ትራፊክ አደጋ ምክንያት በርካቶች ከቤታቸው እንደወጡ ላይመለሱ እስከ ወዲያኛው ተሰናብተዋል። ታዲያ የሚደርሰውን አደጋ ለመከላከልና ለመቀነስ መንግስት ትኩረት ሰጥቶ የተለያዩ ስራዎችን እየሰራ ይገኛል። ሰላም ጤና ስጥልን ውድ የትራፊክ ደንነት የቴሌቪዥን ፕሮግራም ተከታታዮች እንደምን ሰነበታችሁ? በመንገድ ላይ ትራፊክ አደጋ ምክንያት የሚደርሰውን የሞትና የአካል ጉዳት እንዲሁም የንብረት ውድመትን መከላከልና መቀነስ ለባለድርሻ አካላት ብቻ የሚተው ጉዳይ ሳይሆን የሁሉንም ሰው ጥንቃቄን የሚጠይቅ ነው። በዛሬው ፕሮግራማችን በኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ የመንገድ ላይ ትራፊክ አደጋን ለመከላከልና ለመቀነስ እየተሰሩ ያሉ ስራዎችን በተመለከተ አንድ መሰናዶ ይዘንላችሁ ቀርበናል። አብሮነታችሁ አይለየን። በኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር ሙያ ማሳደጊያና የህዝብ ግንዛቤ ማስጨበጫ ማስተባበሪያ ኃላፊ ረዳት ኢንስፔክተር ጋሸው ገብረ ዮሐንስና በትራፊክ ማኔጅመንት ኤጀንሲ የጦር ኃይሎች ምድብ ቡድን አስተባባሪ አቶ ማስረሻ ግርማ በክፍለ ከተማው በተደጋጋሚ ጊዜ የመንገድ ላይ ትራፊክ አደጋ ስለመከሰቱ ይናገራሉ። አዎ፣ እንደ ክፍለ ከተማችን የትራፊክ አደጋ ከዚህ ቀደም አብዛኛው በርካታ የትራፊክ አደጋዎች የሚፈጸሙ በተለይ ኮልፌ 18 አካባቢ ወደ ኖክ የሚወርድና ወደ ጦራሎች የሚወርድበት ሃይዌው ጋር ከክፍለ ሀገር የሚመጡ ከባባድ መኪናዎች ወደ ጦራሎች በሚወርድበት ጊዜ አደጋ የሚያደርስበት ሁኔታዎች ነበሩ። ከዛም በዘለለ ከክፍለ ሀገር የሚገቡት በአየር ጤና በኩል እስከ ዘነበ ወርቅ ያለበት መንገድ ላይ አደጋዎች በርከት ያሉ አደጋዎች የሚደርስበት ነው። እንዲሁም በተመሳሳይ ወደ ቀራኒዮ የሺደበሌ አካባቢም እንደዛው በአርባ ምትሩ አካባቢ አደጋዎች ይደርስ ነበር። የ18 አካባቢ በጣም ከፍተኛ የሆኑ አደጋዎች ይከሰቱ ነበር። ሀይዌ መንገድም ስላለ ከዊንጌጅ ጀምሮ እስከ ታች እስከ ቶታል ድረስ ባሉ መንገዶች ላይ የፈጥነት መንገድም አለ። ደግሞ በታችም ደግሞ በዳር የሚኬድበት መንገድ ነበር እና በዚህ አጋጣሚ ደግሞ በመሀል አደባባይ ስላለ በጣም በብዛት አደጋዎች ይከሰቱ ነበረ። አብዛኛው አሽከርካሪ ለትራፊክ ሕግና ደንብ ተገዥ ሆኖ ቢያሽከረክርም በአንዳንድ አሽከርካሪዎች ላይ በሚታዩ የተለያዩ ችግሮች የመንገድ ላይ ትራፊክ አደጋ እንደሚበራከት ያነጋገርናቸው አሽከርካሪዎች ይገልጻሉ። የትራፊክ አደጋ እጅግ በጣም አስከፊ ነው። ለምን? ጠዋት ወደ ስራ በሰላም ወጥቼ ለልጆቼ ዳቦ ይዤ እገባለሁ የሚለውን መንገድ ይቀራል። ይሄ የሚሆንበት ምክንያት ምንድን ነው? የአሽከርካሪው ጉድለት ነው። አሽከርካሪው ብቻ ሳይሆን እግረኛውም ቢሆን
ራሱን ጠብቆ የሚሄድ አይደለም፣ በቃ በዘፈቀድ የሚሄድ ነው። እኔ ማምነው የህግ አካል አለ። እሱን ነገር ሁሉም የህግ አካል ይሄ በትራንስፖርት ዘርፍ የሚሰራው ማስተካከል አለበት ብዬ አስባለሁ። ገብተዋል። ዝም ብሎ ከግቢ ተነስቶ ምንም መንጃ ፈቃድ ሳይዝ አስነስቶ መኪና አደጋ የሚያደርስ ሰው አለ። ያን አስቁሞ በመጠየቅ ኃላፊነቱን ይሄ አግባብ እንዳልሆነም እንዲስተካከል ማድረግ አለባቸው ብዬ አምናለሁ። የተለያየ ችግርም አለ በአሽከርካሪዎችም። በእኛም ጋር እኮ ጥፋት አለ። አንዳንዴ ያለ ደረጃም የሚነዳ ሰው አለ። አንዳንዴ ደግሞ ለረዳትም ተለቆ እንደዚህ አይነት አክሲደንትም የሚደርስ ጉዳይ አለ። ገብቷል። ግን ያም ሆኖ ይሄ ግን መንጃ ፈቃድም ሳይኖራቸው የሚያሽከረክሩ አሉ። ያም ሆኖ ይሄ ግን ጥንቃቄ ጉለት ነው የሚመስለኝ። ገባ? ችሎታ ማነስ ምናምን ነው የሚመስለኝ። የመንጃ ፈቃድ አሰጣጥም ይመስለኛል። አንዳንዴ አሁን ከባድ መኪና አንተ ከቀላል መኪና ላይ ከባድ መኪና ላይ እንኳን ስትገባ ትንሽ እንኳን ግምቶች ምናምን ልታውቅ ትችላለህ። ግን ምንም መኪና እውቀቱ ሳይኖር ግን ከባድ መኪና ላይ መውጣት ማለት ደግሞ በጣም ከባድ ነው። አሁን የድሮ አሰጣጥ አንደኛ መንጃ ፍቃድ ስታወጣ ሁለተኛ ታወጣለህ፣ ትቆይና ሶስተኛ መንጃ ፍቃድ ታወጣለህ። አመት ጠብቀ አራተኛ አመት እየጠበቅ ነው የምታወጣው። አሁን ግን የፈለግከው መንጃ ፍቃድ ነው ሄደህ ብትወስደው። አምስተኛ መንጃ ፍቃድ ብትፈልግ ሄጄ ማውጣት ይችላል። ያ ደግሞ ለአደጋ በጣም ከባድ ነው። የመንገድ ላይ ትራፊክ አደጋ የሚበዛባቸውን ቦታዎች በመለየትና በጋራ በመቀናጀት ምን ምን ስራዎች እየተሰሩ እንደሚገኙ ረዳት ኢንስፔክተር ጋሻው ገብረ ዮሐንስና አቶ ማስረሻ ግርማን ጠይቀን ነበር። ያን አደጋ ባለበት ለማስቆምና ለመቀነስ ከትራፊክ ማናጅመንት ጋርና ከመንገድ ትራንስፖርት እንዲሁም እግረኛ መንገድ ላይ በሚደረገው የህገወጥ ንግድን ለማስወገድ ከደንብ ጋር ተያይዞ ያለው ነገር በቅንጅት በመስራት አደጋዎች እንዳይጨምሩ በጎ ፈቃደኛ ወጣቶችን ስልጠና ሰጥተን በዛ ልክ ወደ መስመር አሰማርተን በቅርበት እየተከታተልን ድጋፍ እየሰጠን በጎ ፈቃደኞች ጋር እየሰራን እንገኛለን። 18 አካባቢ ያለውን ፍሰት በአማረ መንገድ አሁን ሄዳችሁ ብትመለከቱት በጣም በሚያምር ሁኔታ ተቀይሯል። ድሮ የነበረበት አንድ በዛች በምታክል ጠባብ ቦታ ላይ አደባባይ ኑሮ፣ በዛች አደባባይ ላይ ደግሞ ሰውም መኪናውም አንድ ላይ የሚተራመስበት ሁኔታ ነበር የነበረው። አሁን ላይ ግን እኛ ባሰማራ ናቸው የበጎ ፍቃድ ሰራተኞችና አደባባዩን ፈርሶ ደግሞ መንገዶች ባለስልጣን ይህን ሰርቶ በመቀናጀት ይህንን ለማስቀረት ችለናል ማለት ነው። እግረኞች የመንገድ አጠቃቀማቸውን ከጊዜ ወደ ጊዜ በማሻሻል የመንገድ ላይ የትራፊክ ምልክቶችንና መብራቶችን በተገቢ ሁኔታ ተረድተው ተግባራዊ በማድረግ መንቀሳቀስ የትራፊክ አደጋ እንዳይደርስ አንደኛው መፍትሄ ነው። ታዲያ እግረኛው የመንገድ አጠቃቀሙ ምን እንደሚመስል የተለያዩ የማህበረሰብ ክፍሎችን አነጋግረናል። እግረኞች ችግሩ ምን መሰለህ፣ መኪና ቴክኒካዊ የሆነ ነገር ነው እና ሚዲየት ሊበላሽ ይችላል፣ ፍሬንም ቢልል ይችላል። መብራት ላይ እግረኛ ዝም ብሎ ዘው ብሎ ይገባሉ። ያንን ከመኪና ጋር ግብግብ መፍጠርም አስፈላጊ አይደለም። የእግረኛ በሚፈቀድበት ሰዓት፣ አንዳንድ ደግሞ ተሽከርካሪዎች ያው ዝም ብሎ ወደፊት በሚጠጉበት ሰዓት እና ሮጠው ይገባሉ። ይህንን ጥንቃቄ አድርጎ ነው እግረኞች መሄድ ያለባቸው ብዬ ነው እኔ እንትን ምለው። የመንገድ አጠቃቀሙ ምንም ይህ ነው ብለ መናገር የምችለው አይደለም። በየትኛውም አቅጣጫ ነው የሚዘለለው። በማይዘለለው ይዘላሉ፣ በማይሄደው ይሄዳሉ። በእግረኞች ላይ እየሄዱ እያሉ አስተያየት ብሰጥ ራሱ ጥሩ አስተያየት አይደለም የሚሰጡት። ሰዎች የሚጓዙት ራሱ በራሳቸው አይደለም፣ ዝም ብሎ በመሄድ በማይገባ መንገድ፣ በድልድይ በላይ ያለ በታች ይዘላሉ። ይሄ አሁን ለአደጋ አንደኛ ተጋላጭ ነው። ያን ልትቆጣጠር የምትመጣ ባለሙያ ደግሞ እንደ ንቀት ነው የሚያዩት። አብዛኛውን ብዙም ክብር የለም፣ ለህጉም ተገዥ አይደሉም። ያለው ለመንገድ አደጋ ይሄ አደጋ ነው፣ ይሄ ፈጣን መንገድ ነው፣ ይሄ ፈጥኜ ማለፍ አለብን ብሎ የሚያስተውል ማንም እግረኛ የለም። ዝም ብለን እንደ ሰበቀደ ነው የምንጓዙ። እግረኛው በጣም ችግር አለበት። ለምን ሹፌሩ አስፋልት ነው እሺ፣ እሱም እንዲህ አስፋልት ነው ብሎ መብረርና መሮጥ የለበትም። በመሰረቱ ቀስ ብሎ ቢነዳ ወይም ደግሞ የተረጋጋ መንገድ ብሎ ቢሄድ ጥሩ ነው። እግረኛው ደግሞ ይሄ መኪና ነው ብሎ የእግረኛ ማቋረጫውን ወይም ደግሞ የእግረኛ የተሰራለትን መንገድ ይዞ ዳሩን ይዞ ቢሄድ በጣም መልካም ነገር ነው። ግን እግረኛ አድርገው በጣም ማለት አስቸጋሪዎች ናቸው። ጭራሽ ክላክስ የተደረገላቸው እራሱ እንደዚህ መንገድ እንኳን አይለቁም። ለትራፊክ አደጋ መጨመር የአሽከርካሪውና እግረኞች የጥንቃቄ ጉድለት አንደኛው ምክንያት ቢሆንም የመንጃ ፈቃድ አወጣጥና አሰጣጥ ችግርም ሌላኛው ለትራፊክ አደጋ መከሰት ምክንያት ስለመሆኑ አሽከርካሪዎች ይገልጻሉ። ዛሬ የምንታየው ይሄ ማሽከርከር መንጃ ፈቃድ አሰጣጥ በተገቢ ሁኔታ የሚሰጣቸው አይደሉም። አብዛኞቹ ልጆች ናቸው።
ከልጅነታቸውም አኳያ ሌላ ደግሞ ምንድነው በተገቢው የሚሰጥ ነው። እዚህ የተፈተነው ሲወርቅ ሌላ ቦታ ሄዶ ይዞ ይመጣል ያ መንጃ ፈቃድ። ለምንድነው ልምድ አለኝ እንጂ ችሎታ አለኝ የለም። ስለዚህ በዚህ መንገድ ለትራፊክ አደጋ እጅግ በጣም የተጋለጡ ናቸው። መንጃ ፈቃድ አሰጣጥ እዛ ውስጥ የሚሰጡ ሰዎች መስተካከል ነው የምለው። የሚሰጡ ሰዎች በሙስና በምናምን ሳይሆን ትክክለኛ በብቃት ቢሰጡ ጥሩ ነው ብዬ አምናለሁ። ገንዘብን እያየህ ሰውን ገደል ካምከተው በትክክለኛው ነገር በችሎታው አልፎ ሰው ቢይዝ ደስ ይላል። አላስፈላጊ የሆኑ መንጃ ፈቃዶችን ይዞ የተገኙ ከተገኘ ወደ ህግ የማቅረብ ነገሮች አሉ። ዞሮ ዞሮ ግን እኛም እንደ ክፍላችን የትራፊክ ሙያ ማሳደጋና እንደ ህዝብ ግንዛቤ ማስጨበጫ ክፍል የመንጃ ፍቃድ መማሪያ ወይ ማሰልጠኛ ትምህርት ቤቶች ድረስ ሄደን ይህን ግንዛቤ እንሰጣለን። ለተማሪዎቻቸው ተገቢ ግንዛቤና ትምህርት መሰጠት እንዳለበትና እንዲሁም እነዚያ ሞገደኛ አሽከርካሪዎች ከዚህ ከመሰረቱ ተኮትኩቶ እንዲወጡ የማድረግ ነገሮችን በትምህርት ላይ በሰፊው እንዲሰጥና ግንዛቤውን እኛ ሰጥተን በሰፊው ተሰጥቶ ተማሪዎች በዛ ልክ ተቀኝቶ እንዲወጡ የመጠየቅና የማስተማር የመከታተል የመጠየቅ ነገሮች አሉ። በክረምቱ መርሃ ግብር በትራፊክ ማስተናበር ስራ ላይ የተሰማሩ የበጎ ፍቃድ አገልግሎት ሰጪ ወጣቶች የትራፊክ አደጋን ለመቀነስ ቀላል የማይባል ሚና እንዳላቸው ረዳት ኢንስፔክተር ጋሻው ገብረ ዮሐንስ ይገልጻሉ። የበጎ ፈቃደኞች መንገድ ላይ ተሰማርቶ የሚሰራው ስራ አደጋን ለመቀነስ ያለው አስተዋጽኦ በጣም እጅግ የሰፋ ነው። ምክንያቱም አቅመ ደካማ የሆኑ እናቶችን፣ ህጻናትን እና በተመሳሳይ አቅመ ደካማ የሆኑትን መንገድ ላይ እጃቸውን ይዞ የማሻገር ነገሮች አሁን ላይ የሚታዩ ነገሮች አሉ። ሰዎች የትራፊክ አደጋ ሳይደርስባቸው በሰላም ወጥተው በሰላም እንዲገቡ ለማስቻል ከማን ምን ይጠበቃል ስንል ጠይቀን ነበር። የዚህን የትራፊክን አደጋ ለመቀነስ አንደኛ አሽከርካሪው በደንብ ችሎታ መኖር አለበት። ሲሰጠውም መንጃ ፈቃዱ ሲሰጠው ጉዳት እንደሚያደርስ በህብረተሰቡ ላይ በንብረት ላይ ጉዳት እንደሚያደርስ ማወቅ አለበት። አስተማሪዎችም ይሄንን ቀደም ሲል ለአሽከርካሪዎቹ መግለጽ አለባቸው። ከማን ምን ይጠበቃል የሚባለው ነገር ከሁሉም ሰው ነው የሚጠበቀው፣ ከተሽከርካሪውም ከአሽከርካሪውም ድጋሜ ደግሞ ከመንገደኞችም። ተሽከርካሪው የሚለው ነገር ምንድን ነው? በየጊዜው የተሽከርካሪውን አቋም የሚፈትሸውን ነገር ቦሎ በማስደረግ ብቁ ለማድረግ ለዝግጁ ለመንገድ ወይም ደግሞ ለፍሰት ዝግጁ ማድረግ። በአሽከርካሪውም በኩል ደግሞ ለተሽከርካሪው የሚፈልገውን ስነ ልቦና ከማዳበር አንስቶ አጠቃላይ የሆኑ ብቃቶችን ማዳበር፣ የትራፊክ ፍሰቱን መቆጣጠር እንደ ራሴ ብሎ ማሰብ፣ በአስተባባሪውም በኩል ደግሞ ትራፊክ ፍሰቱን የሚቆጣጠሩ አካላትም በኃላፊነት ይህንን ፍሰት በስነ ስርዓት እንዲሄድና ይሄ ሰው የት እንዳይጠፋ ማድረግ አለባቸው። ግንዛቤ ማስጨበጥ በጣም ትልቅ ስራ መሰራት አለበት ብዬ ነው እንትን ምለው። ለአሽከርካሪዎችም ለተሽከርካሪዎችም ግንዛቤ የሚያስጨብጡ እንደዚህ በመብራት ላይ በማይክራፎን ከዚህ በፊት ድሮ ይደረግ ነበረ፣ ግንዛቤ የሚያስጨብጡ ግለሰቦች ቢኖሩ በጣም ጥሩ ነው። ይቀነሳል ብዬ ማስበው አንደኛ መንግስት የሚለውን ቢሰሙ ህብረተሰቡ የተቀደሰ ሀሳብ ነው። ሁለተኛ ደግሞ ይህ ግረኛው የማገናዘብ ነገር ቢያገኝ መልካም የተቀደሰ ሀሳብ ነው ብዬ አስባለሁ። ለምን እሱ በዚህ ጋር አትሻገር፣ ይህ እኮ ቀለበት መንገድ ነው ሲባሉ ቢሰሙ የተቀደሰ ሀሳብ ነው። ለምን መኪና ቀለበት መንገድ ነው ብሎ እየሮጠ እየመጣ ነው። ውድ የትራፊክ ደህንነት የቴሌቪዥን ፕሮግራም ተከታታዮች፣ የትራፊክ አደጋን መከላከልና መቀነስ የሁሉም ኃላፊነት በመሆኑ ሕግና ደንብን በማክበር ራሳችንን ከአስከፊው የመንገድ ላይ ትራፊክ አደጋ እንጠብቅ እያልን በተከታዩ የእንግዶቻችን መልእክት ተሰናበትን። ሰላም። እነዚህን የትራፊክ አደጋዎችን ሰዎች ሆን ብሎ የሚያደርሱበት ባይሆንም ጥንቃቄዎች የግድ የሚያስፈልጉ ናቸው። እግረኞች በሚሻገሩበት ጊዜ ግራና ቀኝን በመመልከት ተገቢውን ጥንቃቄ ማድረግ ይገባል። አሽከርካሪዎችም በከተማ ደረጃ ላይም ይሁን ከከተማ ውጭ በሚንቀሳቀሱበት ጊዜ የፍጥነት ወሰኑን በጠበቀ መልኩ መንቀሳቀስ እንዳለበት፣ ሁሉም ባለድርሻ አካላት የራሱን ድርሻ ለትራፊክ አደጋ ለመቀነስ የራሱን ድርሻ ከተወጣ የትራፊክ አደጋውን በተቻለ መጠን መቀነስ እንችላለን ብዬ ነው የምናስበው። ጸጥታ ለማስከበር የወጣውም ያለ አግባብ የሚሄድ ሰው ካለ በአግባቡ የእግረኛ መንገድ ተከትሎ እንዲሄድ፣ ዜብራ በትክክል አቋርጦ ግራና ቀኝ ተመልክቶ እንዲሄድ ቢያደርግ፣
ግዴታ ለትራፊክ ብቻ አይደለም መስጠት። ትራፊክ ኃላፊነቱን ለትራፊክ አይደለም ትራፊክ ብቻ አይደለም፣ እግረኛውም ቢሆን የእግረኛ መንገዱን ጠብቆ እግረኛ የሚሄድበትን የማቋረጫ መንገዶችን ጠብቆ ቢሄድ አደጋው ይቀንሳል የሚል እምነት አለኝ። ምልክቶቹን በስርዓቱ ማየት እንዲሁም ቢለማመዱትና ለወደፊቱ ለራሳቸው ጥንቃቄ ሲሉ እነዚህን ግጋቶች በደንብ አድርገው መብራት ሲይዝ መኪኖችን ሲቆሙ መንቀሳቀስ፣ መኪኖች ደግሞ በሚለቀቁበት ሰዓት ደግሞ እግረኛው ገት ይዞ መቆም እንዳለበት ይህንን እመክራለሁኝ። የተሰጠንን የግራ መንገዳችን ወይም የአግባብ ለሰው ልጅ የተፈቀደው መንገድ ይዘን ከሄድን አደጋ እንከላከላል። ዜብራ ስንሄድ ደግሞ ገልፍተኝነት አለመሆን፣ ቁሙ ስንባል መቆም፣ ግቡ ስንባል ብንቆም አደጋው እንከላከላል። ተሽከርካሪ ሲገባ እኛ ምንሄድ ከሆነ ለአደጋ እንጋለጻለን። በተሰጠን በህግና በትራፊክ አደጋ በራሳቸው በተሰሩት አሰራሮች ብንጓዝ አደጋውን በጣም እንከላከለዋለን ብዬ አስባለሁ። የሁላችንም ኃላፊነት ነው። የወገንደም ከንቱ አሰብንበት ለመድረስ ልበርገስ እኛ እግረኞች በጉዟችን የኃላፊነት ድርሻ አለብን። በተገባ ክልክል መንገድ አደጋ ለዋንራመን ግድ ይላል። ገበቶህን አርገው ጠበት እጅ ከቶ መሪ እንዳይደር ከሚገባው ፍጥነት በላይ ይጥለናል አደጋ ላይ። ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ አሰብንበት ለመድረስ ካሰብንበት ቦታ እንድንደርስ ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ ካሰብንበት ቦታ እንድንደርስ አይጣሱ ደንብና ጎች አሽከርካሪም በእግረኞች ይከበሩ ደንብጎች። እንተባበቅ አንሽቀዳደም አፍትኖ መንዳቱ ዝና አይደለም። ተወንድሜ ተው ሰከን በል ቀስ ሰላ ወጥቶ ሰላም ይግባ ወጥቶ እንዳይቀር ወገኔዋ ጥንቃቄ እንውሰድ። ሰላ ወጥቶ ሰላም ይግባ የወገን ደም ከንቱ እንዳይፈስ ካሰብንበት ቦታ እንድንደርስ የወገን ደም ከንቱ እንዳይፈስ ካሰብንበት ቦታ እንድንደርስ እኛ እግረኞች በጉዟችን የኃላፊነት ድርሻ አለብን። ክልክል መንገድ አደጋ ለዋንራመድ ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ አሰብንበት ቦታ እንድንደርስ ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ
ካሰብንበት ቦታ አንድ